ጴጥሮስን ጌታ ኢየሱስ ክርስቶስ አንድ ጊዜ ስለ ግብር ጠይቀዋቸው ገንዘብ ፈለጋ ጴጥሮስን እንደዚህ አለው ሂድና አለው መቃተን ያዝ መንጠቆ ሆነ ያዝ አለው ሂድና ወደ ባህር ወርውረው አለው የመጀመሪያ ከመታገኘው አሳ ነው ከመጀመሪያው አትሞክርም እና ይሄ ቆይ አሳው ራሱ ጴጥሮስን ነው የሚጠብቀው ውስጥ አሳው ራሱ እኮ ይላል ጴጥሮስን ፍለጋ ነው ይላል እና ከጴጥሮስ በፊት ሌላ ሰው አሳ ለማጥመድ ሲልክ የማን ነው አይ አንተ ጋር ነው ሬዲ ሆኖ የሚጠብቀው ይሄ አሳ ጴጥሮስ ባይመጣ የማንም መረብ አይዞም ለብ ተልኳል አሳው ሳንቲም ውጦ አስታቲ ሆድ ውስጥ አድርጎ ማቀበል የሚፈልግ ነው አሁን እንዴ ነው የሚሆነው ያንተን ነገር ያዙት መንገድ ቀይረው ባንተ መንገድ ይመጣል ባልተለመደ መንገድ መጣው አንቺ ነገንሻ አሜን ይሁን አለ ሶስት ነገር ላይ ይናገራል የኔ ጌታ አንድ ሳምንት ባልሞላ ጊዜ ውስጥ የሚያደርገው ነገር ይናገር አሜን የኔ ከምትሉት ነገር ጋር ትገናኛለህ አሜን በዚህ ሳምንት ለሐዘናችሁ የመጡ ሰዎች ካጠገባችሁ ይጠፋሉ ሰይጣን በስትራቴጂ የላካቸው ለውርደታችሁ ለእንባችሁ የተላኩባችሁ ሰዎች ምን ሆኑ እስከምትል ካጠገብ ይጠፋሉ ሶስት ነገር ብያቸዋለሁ በዚህ ሳምንት የናንተን ታሪክ የሚለውጥ የሥራ በር ታገኛላችሁ አዳጋባራጀን ያማኩዛ ፋቴማቴካባስ ዲራባጋማካማቶባራጀን ያማኩዛ ራደከበቲና ማሳካ ይሄ ተናገርኩት በቴሌቪዥን ሁሉ ሄደ በየቤቱ የመንፈስ አገኛቸው ነፍሳችሁ ሳታቁት በከበረ ሰረገል ተቀመጣለች አሜን እግዚአብሔር ያንቺን ነገር የሚቀይር ሰው አሜን ልኳል እግዚአብሔር አሜን ተባለ ራዲያ ላቫ አዶሲያ አጂና አሉባ አሜን በር ዘክተሽ ተቀመጣሽ ካለቀስሽበት ቦታ እግዚአብሔር ታሪክ እንዲቀይር አልቀሰሽ ዘክተሽ በጾምጾም ኢየሱስ የጠበቅሽው ጌታ አሜን አሁን ካለሽበት ቤት ሲያስወጣሻል አሜን ኑካማ ያኩጃማ እኔ አቃለው ቀጥላንተ ብራጃት ያላ ወሲያ እግዚአብሔር ሰው በጣም ነው ወድ በእውነት እኔም ወድሻለሁ ኢየሱስ እንዳጋጣሚ አጭ ማስ በር እኔ አያለሁ ራዲ ለባ በሩን ሁሉ በአይና አይወል አሜን ጌታ በቃ አይሆንም ይሄ አይመጥንሽም ብሎ እዚህ ቤት ውስጥ በቃሽ ብሎ አሜን ገላሲማታ አሜን ሰራዋት አሜን በከባድ ጎዳና ወሰድኳ አሜን አሁን ግን አለኝ በቃ ትክክል አሜን ላትመለሽ ስትወጫየው አሜን ድክም ያለውን በር ጥለሽ ስትሄጂ አሜን መቼንታ ራዲያና ሞሲያ አለዋ ማካቶስ ጸሎት ላይ ነበርኩ 15 ቀኛ ቀኔ ይሄው ጌታ ራጂኒያ ማሶ እኔ ወነ ተግዚአብሔር ሰው ባዲያ ማሐራዳ አረ ብዙ ምጣራልኝ ነገር አለ አሜን አራሜን ጠራውት እኮ አሜን ይዞሽ ወጣ ከዛ አሜን መለኮት አገጣጠመ አሜን ጌታን ደስ ያለኝ ካንያሳ ሰው ሁሉ ያየሽ አልቀሰሻል ወይኔ ሰው ሁሉ እንባሽን አይቷ እነጥ እግዚአብሔር ሰው አንቺ ተወልደሽ አደግሽበት አከባቢ ሰው ሁሉ ሐዘንሽ ኢየሱስ ውርደትሽን አወቀ ወነጥ አሁን ግን አለኝ ጌታ አሜን መሳከዲ ከማ አሜን ይኸውልሽ ሐዘንሽን ውርደትሽን ካየው ሰው በላይ አሜን ክብርሽን ዓለም ያየዋል አሜን ዓለም ያየዋል አሜን ተከናኘሽ በኢየሱስ ተሰካካ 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 ይሁን አለ እግዚአብሔር ሲያሰካካው ለምሳሌ አና ነገር እኮ ጊዜ የሚወስደው ሲሰራ ነው አይደል ተሰርቶ ከመጣስ ዶሮት ቤት መስራት ይችላል ዶሮት ማቁላላት አለ ከዛ መታሸት ምናምን አለ ዶሮ ሚዘፈዘፍ ስንት ቀን ነው የሚፈጀው ዶሮት አይደል
ዶሮ ለመብላት ግን የግድ ሁለት ቀን መጠበቅ አለበት? ዶሮ ቤት ሄዳ በላ አንድ ዶሮ ብላ አዘ አይመጣለ? ዶሮ ወጥ የሚሰራበት ቤት አሁን እግዚአብሔር ደስ ነው የሚያርገው። አሁን አንተ አሁን አንዳንድ ሰው ግራ ይገባል። የት ነው የተሰራው? አታውቀውም። እግዚአብሔር ነው የጨረሰን። አንድ ቦታ አልቆልህ ሲሰራ ግን ጉዳዩ አንተ እየታሰብክ ነበር። በአንተ ልክ ነው እየተሰራ ያለ። በአንተ ሳይዝ ነው እየተሰራ። ልባርካችሁ ወገኖች፣ እንባችሁ በድንገት ይታበሳል። እግዚአብሔር ጎብኝቷችኋል፣ አይቷችኋል። የኔ ጌታ መገጣጠም ሆነ። ጌታ ግን እንደዚህ ያሳየኛል፣ እንቅፋት የሆነባችሁን ነገር ከመንገድ አንስቼዋለሁ። ለማገልገል፣ ለመጸለይ፣ እግዚአብሔርን ለማክበር፣ ለመቀደስ፣ ስራ ለመስራት ጋሬጣ የሆነባችሁ ከመንገድ አንስቼዋለሁ። መንገዳችሁ ላይ የነበረው ቁጭ ብሎ የነበረው ንካራባ ይኸውላችሁ። መኪና ስትነዱ አንዳንድ መንገድ ስትሄዱ ድንገት ተቆፍሮ ታገኝታላችሁ፣ ትመለሳላችሁ። ከዛ መንገድ ትቀይራላችሁ፣ ረጃጅም መንገድ እየተጠቀማችሁ ትሄዳላችሁ። የሆነ ጊዜ ግን መንገዱ እኮ ተሰርቶ ሊሆን ይችላል አይደለ? እስከ ዛሬ ሄዳችሁ እንቅፋት የገጠማችሁን መንገድ ከዚህ ፕሮግራም በኋላ ሂዱ፣ ተነስተዋል። የተከለከላችሁበት ቦታ ግቡ፣ ታገኛላችሁ። ፌል ያረገባችሁ ቦታ ግቡ፣ ይሳካላችሁ። እግዚአብሔር እንቅፋቱን አንስቶታል። የሕዝቤን ዓይን በጠላቶቻቸው ላይ ከፍታል። ስውር ደባቸው ለእናንተ ይገለጥላችኋል። ተደብቀው የሚሰሩትን እግዚአብሔር ያሳያችሁ። አንተ እንቅፋት ምለው እኮ ለአንተ ነው። ይሁን አለ ሆነ። እንቅፋት ምለው አንተ ብዙ ጊዜ እቅዶችን፣ ፕሮግራምህን እንቅፋት እየመጣ ሲመታብህ በጣም በጥሩ ፍጥነት ትሄድና እየተሰናከለ እየወደቀ ፌል ያላረገ ብዙ ያላረገ ነገር የለም። እውነት ነው፣ እውነት ነው፣ እውነት ነው። እኔ ጌታ እንደዚህ አለኝ፣ ከዚህ ቀን ጀምሮ ይህን ሰኞ መልአክ ነው ያመጣህ እዚህ ቤት። ሃሌሉያ። አኔ ጋቶ በርኒያ ማሾ ይጃጋ ጆና ቦርናባስ ለፍጥነት ተዘጋጅ። አሜን። በፈጣን ክብር ታገለግለዋል። አሜን። በፈጣን ክብር። አሜን። በፈጣን ክብር። በፈጣን አሜን። ለውጥ። አሜን። እግዚአብሔር እንዳለ እንዳታገለግል እንቅፋት ሆኖ የተቀመጠብን አንስቼው። አሜን። ከዚህ በኋላ የሚዝል። አሜን። በፋይናንስ ትባረካለህ። አሜን። ሁለት ነገር ነው አንተ ላይ የሚሆነው። ስፔሻሊ ግን ዛሬ እዚህ ቤት የአገልግሎት ክብር ውስጥ ትገባለህ። አሜን። እንቅፋት ሆኖ ተቀምጦብህ የነበረው ይሄ ምክንያት፣ ይሄ ምክንያት፣ ይሄ ምክንያት ሲባል ነበር ከፊት የለ። አሜን። ይሁን አለ ሆነ። ለቅቄያለሁ በኢየሱስ። በቃ አነሳውልህ ዛሬ። እግዚአብሔር ይመስገን። እንቅፋት ነበረ። አሜን። ተነሳ። አሜን። በከባድ ብልጽግና፣ በከባድ ክብር ታገለግለዋል። አሜን። ብዙ ምስክርነት አለኝ። የሄኖክ አምላክ ሲባል ብረት ብዙ ነገሮች እንኳን ሰው ብረት ሁሉ ይሰማ ነበር። እዛ ያለው አዎ፣ እንደዛ ነው ይሰማል። የሄኖክ አምላክ ምናምን ሲባል ብረት ሁሉ ነገር የሄኖክ አምላክ ብዬ ቤት ገዝቻለሁ። ኢየሱስ ጌታ። ኮሮና ላይ ቤት፣ ኮሮና ላይ ምንም በሌለበት ዜሮ ላይ በጣም ብዙ ሺህ ብር ቤት ገዝቻለሁ። ኢየሱስ ጌታ። ቤት ቁጭ ብዬ ማለት ነው እየሰማው የሄኖክ አምላክ ይሁን አለ ሆነ እያልኩ ገዝቻለሁ። ብዙ ምስክርነት አለ። እግዚአብሔር ደግሞ ካንተ ከሰበክ በኋላ ማታ ደግሞ ያንን እንደገና እየቀጠለ በጆሮ የመጥቶ ብዙ ነግረኛል። ኢየሱስ ጌታ። እና እንደው አንድ ጊዜ ትልቅ ያየው ነገር ልንገርና፣ አንድ ጊዜ አውሮፕላን ላይ ትልቅ አውሮፕላን ላይ እንግዲህ ማስታወቂያ አሜሪካ ላይ በአውሮፕላን ተወጥሮ አንተ ታውቃለህ። እና ምን ይላል እዛ ላይ? አዋጅ አዋጅ ይላል በትልቁ የተጻፈ፣ ዓለም ሁሉ ይስማ የሄኖክ አምላክ ጌታ ነው ይላል። ከዛ እና እኔ ሄጄ ያንን አውሮፕላን ተከራይቼ ላረግ ነው የምትነግረኝ ብዬ ስጠይቀው፣ ኖ እሱ በመንፈሳዊ ዓለም ላይ ሆኗል አለ። አየሁት እኔ ራሱ አውሮፕላን ቸርች አይቻለሁ። ይሄ አይደለም ይሄ በጣም ቅድም አይቼ እየሳኩ ነበር። ይሄ ለኳሪም አይበቃም ለአንተ። ይኸው የምታገለግለው ቸርች ላይ አንተ እዚህ ስታገለግል ውጭ ያሉ ሰዎች በቲቪ ነው የሚያዩት።
በቲቪ ላይ ያየ እንትና ምናምን ሲባል በዋይርለስ ማለት ነው። ሰውየውም በቲቪ ነው የምታወራው። መሄድ ስለማይችል በጣም ሩቅ ስለሆነ ማለት ነው። እሱ ነው ያየው። መንገድ ደግሞ ተሰይሞ ጂፒኤስ ተብሎ መንገድ ተሰይሞ ሃሌሉያ አሜን ሃሌሉያ። እና ቀን የሰበከውን ማታ ደጋግሞ በጣም እያብራራ ሲያሳየኝ ያንን ሲያየው ነው ማድረው። ብዙ ጊዜ ብዙ ነገሮች ተቀይሯል፣ ብዙ ህይወት ተቀይሯል። ያንተ አምላክ ሕያው ነው አለ። ሃሌሉያ። ዝም ብላችሁ አጨብጭቡ። ክብራት አጣጣ አጨብጭቡ። ነገር አድርጎት የኔን ጉዳይ ክብሩን ሁሉ ትቶ ወደዋል ከላይ። አቅሜን አውቃለሁ በስ ያለኝ የሆንኩትን ሆኖ ያረገኝ። ቁም ነገር አድርጎት የኔን ጉዳይ ክብሩን ሁሉ ትቶ ወደዋል ከላይ። አቅሜን አውቃለሁ በስ ያለኝ የሆንኩትን ሆኖ ያረገኝ። እያለቀ ነው ያኔ ድሮ የኔ ጉዳይ የኔ ኑሮ በቀራንዮ ተራራ ላይ ተፈጽሟል የኔ ጉዳይ። አይሆንም አይሰምርም ያለው ኧረ ማን ነው? ሁኔታ ነው ነቀቻለሁ። ቃሉን በንጉሥ ቃል ሽራለው ይሆንልኛል ይሳካልኛል ይህን አውቃለው። አይሆንም አይሰምርም ያለው ኧረ ማን ነው? ሁኔታ ነው ነቅቻለሁ። ቃሉን በንጉሥ ቃል ሽራለሁ ይሆንልኛል ይሳካልኛል ይህን አውቃለሁ። ይሆንልኛል ይሳካልኛል ስጋት ሰፈሬን ከራቀ ሰንበት በትሉዋል